ዘላለም አምላክ እግዚአብሔር ሆይ አሁን ለሚከታተሉ በተለያየ ሀገር ላይ ያላሉ በአፍሪካ በአውሮፓ ላሉ ሁሉ በኢየሱስ ስምና ስልጣን መልካምነት በእነሱ እንዲያልፍ ጸልያለሁ። ጉብኝት እንዲሆን ጸልያለሁ። ልጆች የሚጠብቁ የልጆች ምርኮ እንዲለቀቅ ጸልያለሁ። የልጆች በረከት እንዲሰጣቸው ጸልያለሁ። በጌታ በኢየሱስ ስም ይለቀቅ። የሥራ እግዚአብሔር ሆይ በረከት ይለቀቅ። የሥራ ምርኮ ይለቀቅ። የትምህርት ምርኮ ይለቀቅ። የደስታ ምርኮ ይለቀቅ። የረፍት ምርኮ ይለቀቅ። የፈውስ ምርኮ ይለቀቅ። ማስተዋል ይለቀቅ። ረፍት ይለቀቅ። ደስታ ይለቀቅ። ጤንነት ይለቀቅ። በጌታ በኢየሱስ ስም ጭንቀት የተነቀለ የጭንቀት የዲፕሬሽን መንፈስ በኢየሱስ ስም የተነቀለ በናዝሬት በጌታ በኢየሱስ ስም ይነቀል። አሁን ፈውስ እንዲያልፍ ጸልያለሁ። ለታመሙ ፈውስ እንዲሆን ጸልያለሁ። በእስር ቤት እጅ ትግባ። በእስር ቤት ያሉትን አስብ። በሆስፒታል ያሉትን አስብ። የተጨነቁትን አስብ። ግራ የተጋቡትን አስብ። እነሆ እግዚአብሔር ሆይ እነሆ ጌታ ሆይ ወዳጆቻቸውን ቤተሰቦቻቸውን እናት አባት እግዚአብሔር እነሆ ጌታ ያጡትን በሐዘን ያሉትን በኢየሱስ ስም አጽናና። አሁን የማጽናናት እጅ በእነሱ ላይ ትለፍ። የምህረት እጅ ትለፍ። የይቅርታ እጅ ትለፍ። በጎነት ይለፍ። የተሰበረ ልብ አሁን እንዲጠገን ጸልያለሁ። ልባችሁ በቃ በሐዘን ምክንያት በጣም ብትወዱት የተለያዩ ቤተሰቦች አታችሁ ልባችሁ ያዘነ እጃችሁ ልባችሁ ላይ አድርጉና እንጸልያለን። ዛሬ ያልፋል። የክብር ንጉስ ኢየሱስ ይባረክ። በፌስቡክ ጾምና ጸሎት ፕሮግራም ነበረኝና እንደዛ ልክ አንዲት ስትመሰክርልኝ ኢየሱስ ይባረክ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ የሚል ቃል ነበር። እህቴን ተረድቼ ቁጭ ባልኩበት ቤታ አጽናናኝ። ልቤ ጠገናለች። ጌታ ይባል። ወዲያው ተነሳዋለች ብቻዋን። በቃ ስደት የሚታወቃችሁ ልክ በውጭ ሀገር ልክ እንደዚህ አይነት ሁኔታ ላይ ነው። በቃ ስደት ዛሬ በጌታ በኢየሱስ ስምና ስልጣን በስደት ቦታ ላይ ያሉ በሀገራቸው ላይ ያሉ ማናቸውም ዛሬ የተሰበሩ ልቦች የሚጠገንበት እንዲሆን ጸልያለሁ። ዛሬ የልብ መጽናናት፣ ዛሬ የልብ ጥገና ይችን እህቴን እንዳጽናና እንዳበረታ እግዚአብሔር ሆይ ልቧን እነሆ ፈጽመ ጌታዬና አምላክ እነሆ የተሰበረ ልብ ፈጽመ ጌታ እንዳጽናናት በአጠገቧ ሰው የሌላትን የኔ ጌታ አንተ መተግር የኔ ጌታዬና አምላክ ልዩ የሆነውን ሰላም ስለሰጣት አመሰግናለሁ። ከሀዘን ስላወጣት አመሰግናለሁ። አሁን ያዘኑ ልቦች እንዲጽናኑ ጸልያለሁ። ያዘኑ ልቦች ይጽናኑ። ያዘኑ ልቦች ይጽናኑ። ጌታዬ ሆይ በተለያየ ምክንያት እግዚአብሔር ሆይ ነው ጌታ እነሆ የሚወዷቸውን ያጡ በኢየሱስ ስም ልባቸው ይጠገን። የሀዘን መንፈስ በኢየሱስ ስም ይነቀል። የተነቀለ ከነሱ ላይ ጨለማ የጨለማ ቁራጭ በኢየሱስ ስም እያመጣ በህልም እያሳየ የሚያስለቅስ የሚዋጋ መንፈስ በኢየሱስ ስም ይወጋ። የተወጋ በኢየሱስ ስም ይሰበር። የተሰበረ በህልማችሁ የሞቱትን ሰዎች የሚያሳያችሁ ይሄ የአጋንንት መንፈስ በኢየሱስ ስም ይቃወማል። በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም የተገለበጠ የሰራዊት ቅዱስ እግዚአብሔር አሁን መታሰብ ይሁን። ጌታው መታሰብ ለትውልድ ይሁን። መታሰብ ለልጆቹ በኢየሱስም በልጆች ላይ ልዩ የሆነ ጥበቃ ልዩ የሆነ ጥበቃ በህፃናቶች ልዩ የሆነ ጥበቃ በእርጉዞች ልዩ የሆነ ጥበቃ እግዚአብሔር በጌታ በኢየሱስ ስም ይጸልያል። ባረክ ለልታለ በእግዚአብሔር ነው ስደት ለአባቴ አሜን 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 አሜን። ሃሌሉያ ሃሌሉያ ንጉሴታ ክፍለ ርስቴ ሃሌሉያ ሃሌሉያ ንጉሴታ ክፍለ ርስቴ አምላኬ አመሰግናለሁ የኔ ጌታ የኔ
ክፍሌ እድል ፈንታዬ ርስቴ እግዚአብሔር አመሰግናለሁ። የእስራኤል አምላክ ያዳንከኝ የታደከኝ የፈወስከኝ አመሰግናለሁ። እንደገና ለክብርና ለምስክርነት እግዚአብሔር ሆይ እንደገና በፊት ያቆምከኝ አመሰግናለሁ። አሁንም የእስራኤል አምላክ እግዚአብሔር የታመሙ ሰዎች የታመማችሁ ባመማችሁ ላይ እጃችሁን አድርጎ የእግዚአብሔር ኃይል ያልፋል። በኢየሱስ ይባረክ። መንፈስ ቅዱስ አሁን ፈውሳቸው፣ አሁን አድናቸው፣ አሁን ታደጋቸው፣ አሁን መዳን፣ አሁን በጌታ በኢየሱስም የማዳን እጅ ይለፍ። አሁን የማዳን እጅ ይለፍ። አሜን። በቶንሲል ላይ ልክ አንገት ላይ ጉሮሮ ላይ ፈውስ አለፈ። ኢየሱስ ይባረክ። ፈውስ አለፈ። የክብር ንጉሥ አለፈ። አሜን አሜን። በጆሮ ላይ ፈውስ አለፈ። ክብር ለእግዚአብሔር። በልብ ሐዘን ላይ ፈውስ አለፈ። ኢየሱስ ይባረክ። የልብ ብርሃን ሲያልፋ ያለው አሜን። ኢየሱስ ይባረክ። ልባችሁን ያጨለመው አጋንንት ሰይጣን ነው እግዚአብሔር ይገልብጠው ዛሬ በኢየሱስ ስም። ለዳግም ወደቀ። የሐዘን መንፈስ ወደቀ፣ ተሰበረ። ክብር ለእግዚአብሔር። ተሰበረ ወዳጆቼ። ጌታ በዙፋኑ ላይ ነው። ተደጋጋሚ ሐዘን የሚያመጣ የጭቅጭቅን መንፈስ ደግሞ ዛሬ በኢየሱስ ስም ገለብጧል። ፈውስ እግዚአብሔር ሆይ አመሰግናል። ፈውስ በማናቸው በውስጥና በውጭ ደዌዎች ላይ ፈውስ የኔ ጌታ እግዚአብሔር ሆይ ከተወሰነ ጊዜ በኋላ ትሞታለህ ተብሎ በዶክተር ዘንድ የተነገራቸው ዛሬ እንደገና እድሜ እንዲጨመርላቸው ጸልያለሁ። እድሜ እንዲቀጥል ጸልያለሁ በጌታ በኢየሱስ ስም። አሁን ይታሰቡ። በአልጋ ላይ ያሉ ፈውስ እንዲያልፍ ጸልያለሁ። በእግዚአብሔር በሆስፒታል ያሉ ፈውስ ይለፍ፣ በቤታቸው ፈውስ ይለፍ፣ በዊልቸር ላይ ፈውስ ይለፍ። በጌታ በኢየሱስ ስም ተፈውሳችሁ ቅሩ። በኢየሱስ ስም ድናችሁ ቅሩ። በኢየሱስ ስም ታስባችሁ ቅሩ። በኢየሱስ ስም ታይታ ቅሩ። በኢየሱስ ስም ጸጋና ሰላም በስቶላችሁ ቅሩ። አሜን። ኢየሱስ በዙፋኑ ላይ ነው። ክብር ለእግዚአብሔር። እንጸልያለን። እግዚአብሔር የወደደው የፈቀደው እንዲመረጥ በጌታ በኢየሱስ ስም ከአንተ የሆነው እግዚአብሔር ሆይ ነው። ጌታ በጥበብ በእውቀት በማስተዋል የተሞላ እግዚአብሔር እንዲመረጥ በኢየሱስ ስም ጸልያለሁ። በሰው ሁሉ ዘንድ ያንተ ፈቃድና ሀሳብ የሆነበት ይሄ ጌታ እግዚአብሔር አባት ሆይ ከምን ጊዜውም የበለጠ እግዚአብሔርን ጌታዬና አምላክ እነሆ ለማምለክ እግዚአብሔር እንዲመለክ ከምን ጊዜውም የበለጠ እግዚአብሔርን የሚፈራ የሚወድ ጌታ ከአንተ የሆነ እንዲመረጥ ጸልያለሁ። አንተ የወደድከው የመረጥከው እግዚአብሔር ፓርቲ እንዲመረጥ ጸልያለሁ። የሰራዊት ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም ጸልያለሁ። ለንደንን ለአንተ ሰጠሁኝ። በለንደን ላይ በአውሮፓ ላይ እግዚአብሔር የሚሰራው የአጋንንት የሞት መንፈስ እነሆ የሽብርተኛ መንፈስ በኢየሱስ ስም ይወገድ። በጌታ በኢየሱስ ስም ይፍረስ። የወደቀ እነሆ ሰውን ደም አፍሳሽ ደም ጠጭ መንፈስ በኢየሱስ ስም ይቃወማሉ። ራሳቸውን እነሆ መግደል፣ ራሳቸውን ማጥፋት፣ እነሆ ሰውን ለማጥፋት የወጣውን የአጋንንት ጉልበት ሁሉ በኢየሱስ ስም እና ስልጣን አፈርሳለሁ። አባትና መድኃኒት ሆይ እነሆችን ምድር ጠብቃት። አውሮፓን ጠብቅ፣ አፍሪካን ጠብቅ። እግዚአብሔር አባት ሆይ ህዝቡን ጠብቅ፣ ትውልዱን ጠብቅ። ጥበቃ በኤርፖርት ጥበቃ፣ በአውሮፕላን ጥበቃ፣ በመኪና ጥበቃ፣ በመርከብ ላይ ጥበቃ፣ በእግረኞች ጥበቃ፣ በባይሳይክል ጥበቃ፣ በሞተር ሳይክል ጥበቃ የኔ ጌታ በኢየሱስ ክርስቶስም በሁሉም ዘንድ ሰዎች ባሉበት ሁሉ ዘንድ ያንተ ጥበቃ እንዲሆን እንጸልያለን። በትምህርት ቤት ላይ እለፍ ጌታ፣ በኮሌጅ እለፍ፣ በዩኒቨርሲቲ እለፍ በጌታ በኢየሱስ ስም። ማናቸውም እግዚአብሔር ወጣቶችን የሚያጠምድ ነው የተለያየ ሱስን የሚያስጀምር መጠጥን፣ ሲጋራ፣ እነሆ ዝሙትን፣ ፍትወትን፣ ርኩሰትን የሚያስጀምር አጋንንታዊ እነሆ ጥልቅና ሚስጥራዊ አሰራር በኢየሱስ ስም ገለብጧል። በኢየሱስ ስም አፈርሷል። በኢየሱስ ስም በዚህ መንገድ ትምህርታቸውን የሚያቋርጥ መንፈስ የተገለበጠ፣ ከዚህ መንገድ ከሰላማቸው የሚያወጣ በኢየሱስ ስም የተገለበጠ። ወጣቶችን አስባቸው የኔ ጌታ፣ በተለያየ ስርዓት ውስጥ ያሉትን ነፃ አውጪዎች ነፃ እንዲያወጣቸው ጸልያል። መታሰብ ለትውልድ ይሁን፣ መታሰብ ለዓለም፣ መታሰብ ለሰው ልጆች ሁሉ እንዲሆን ጸልያል። እግዚአብሔር የነፍስና የስጋ ፈውስ እንዲሆን ጸልያል። እግዚአብሔር ሆይ በኢየሱስም ለእግዚአብሔር መንግስት እንዲበቁ ጸልያል። ኢየሱስ ያለው ህይወት አለው፣ ኢየሱስ የሌለው ህይወት የለው። እኔ ህይወት እውነት መንገድ ነኝ እኔ ጌታ ያልክ ኢየሱስ ክርስቶስ ይሄ አንተ ጌታ እንድትገለጥ ጸልያል። ለእያንዳንዳችን እግዚአብሔር አባት በወደድከው በፈቀድከው መንገድ እንደተገለጥ ዛሬም ለትውልድ ሁሉ እንድትገለጥ ጸልያል። በኢየሱስ መዳን ለዱባይ፣ መዳን ለአውስትራሊያ፣ መዳን ለኢትዮጵያ፣ መዳን ለኤርትራ፣ መዳን እግዚአብሔር ለስዊድን፣ መዳን ለኬንያ፣ መዳን ለሱዳን በጌታ በኢየሱስ መዳን ለዓለም ሁሉ ህዝብ እንዲሆን
ጸልያለሁ። ለዩሮፖች ይሁን በጌታ በኢየሱስ መዳን፣ ለጌዎች መዳን፣ ሆሞሴክሹዋል መዳን፣ እግዚአብሔር በተለያየ አጋንንት ስርዓት ውስጥ ላሉ ለጠንቋዮች መዳን ይሁን፣ ለአስማተኞች መዳን ይሁን። የሰራዊት ቅዱስ እግዚአብሔር ለወጣቶች መዳን ይሁን። የኔ ጌታ በኢየሱስ ስምና ስልጣን የነፍሰ ገዳይ መንፈስ አስሮ የሚያሰቃያቸው መንፈስ እነሆ እግዚአብሔር ሆይ በመንፈስ ስርዓት ውስጥ ያሉ ራስን አጥፋ ራስሽን አጥፊ የሚላቸውን መንፈስ በኢየሱስ ስም እንቃወማለን። የአጋንንት ሚስጥራዊና ግልጽ አሰራር በኢየሱስ ስም የወደቀው ባህር ውስጥ ግባ የሚል መንፈስ እንዲሞት በኢየሱስ ስም፣ ተሰቀለ የሚል መንፈስ በኢየሱስ ስም፣ ራስን አጥፋ የሚል መንፈስ በኢየሱስ ስም፣ መኪና ውስጥ የሚከት በኢየሱስ ስም የእነሱን ጦርነት ወዳጆች እንዋጋለን። እንደዚህ ብዙ አይነት ሰዎች አሉ። እንደዚህ በቃ ክፉ መንፈስ ለምን ራስን አታጥፋል? ተስፋ አስቆርጦ እንደዚህ እያለ የሚዋጋቸው በቃ እንዳለ አይምሯቸውን ተቆጣጥሮ ወደ ራሱ ፈቃድ ሀሳብ የሚመራ መንፈስ በኢየሱስ ስም ይቃወማል። በጌታ በኢየሱስ ስም ይቃወማል። የአጋንንት አሰራር በኢየሱስ ስም፣ የነፍሰ ገዳይ መንፈስ እኔ ባለሁበት በዚህ ምድር ላይ ወደ 150 ሰዎች ራሳቸውን አጥፍተዋል። ኢትዮጵያዊና ኤርትራውያኖች ማለት ነው። ዛሬ በኢየሱስ ስም የነፍሰ ገዳይ መንፈስ ይቃወማሉ፣ ገለብጧል። በጌታ በኢየሱስ ስም ገለብጧል። ራስን የሚያስጠፋ መንፈስ፣ የሚያስከፋ መንፈስ፣ የሚያበሳጭ፣ የሚያናድድ፣ የተስፋ የሚያስቆጭ በኢየሱስ ስም ገለብጣለሁ። የተገለበጠ መገዳደል በኢየሱስ ስም የፈረሰ በጌታ በኢየሱስ ስምና ስልጣን አዛለሁ። ተደማዊ የሚያረግ መንፈስ የተገለበጠ በጌታ በኢየሱስ ስምና ስልጣን አፈርሳለሁ። የፈረሰው የዲያብሎስን ስራ ሊያፈርስ እግዚአብሔር ተገልጧል። በጌታ በኢየሱስ ስምና ስልጣን እግዚአብሔር አባባቶ አሁን እግዚአብሔር ለእግዚአብሔር ሕዝቦችን ነው መጽናት እንዲሆን ጸልያለሁ፣ ብርታት እንዲሆን ጸልያለሁ። በጌታ በኢየሱስ ስም ቀኖቹ ክፉዎች ናቸውና ዘመኑን ዋጁ እንዳልክ ዛሬ በጌታ በኢየሱስ ስም በዘመኑ ላይ እንድታስታጥቀን ጸልያለሁ። የጸሎት ትጥቅ፣ የቃል ትጥቅ፣ የኃይል ትጥቅ፣ የእምነት ትጥቅ እግዚአብሔር ሆይ አንተን የመፍራት ትጥቅ እንድታስታጥቀን ጸልያለሁ። አንተን በመፍራት እንድንወጣ እንድንገባ እንድትረዳን ጸልያለሁ። አባትና አምላክ ፈራ እግዚአብሔር በእግዚአብሔር ልጆች ላይ ፈራ እግዚአብሔር በአገልጋዮች ላይ በጌታ በኢየሱስ ስም ከድፍረት ኃጢአት በኢየሱስ ስም ጠብቀን፣ ከፍች ጠብቅ በጌታ በኢየሱስ ስም፣ ከውድቀት ጠብቅ ጌታ ደግሞ ከእግዚአብሔር ቤትና መንግስት ከሚያስወጣ ነገር ጠብቅ የኔ ጌታ በኢየሱስ ስምና ስልጣን። በተለያየ ፈተናና መከራ ከመንግስት ከቤት የወጡትን አስባቸው የኔ ጌታ አሁን የተጨነቁ በኢየሱስ ስምና ስልጣን ከጭንቀታቸው አውጣ። የሚያስጨንቅ መንፈስ በኢየሱስ ስም ይወጋ ይተወጋ። ከአስመራ ላይ ከኢትዮጵያ ላይ በኢየሱስ ስም፣ ከአፍሪካ ላይ ከአውሮፓ ላይ በኢየሱስ ስም ይወጋ ይተወጋ። የዘላለም አምላክና መድኃኒት በዚህ ሰዓት ጌታዬና አምላክ ቤታቸው ተዘግተው የተቀመጡ ተምረው ጌታዬና አምላክ አጋንንት ጥንቆላ እግዚአብሔር ድግምት እነሆ ሰዎች ቤተሰቦች እነሆ ጓደኞች አድርገውባቸው ጌታዬ እነሆ ህይወታቸው እነሆ ጌታዬ ከጥቅም ውጭ የሆነ እንዲታሰብ ጸልያለሁ። መታሰብ እንዲሆንላቸው ጸልያለሁ። ማናቸውም የጥንቆላ የድግምት የሟርትን አሰራር በምቀኝነት በቅናት የተሰራውን በጥንቋይ የተሰራውን በድግምት የተሰራውን እርግማንን ሁሉ በኢየሱስ ስም የፈረሰው በኢየሱስ ስም የተገለበጠው በኢየሱስ ስም እንዳይሰሩ የተደረገባቸውን የድግምትን አሰራር ሁሉ አፈርሳለሁ። የጥንቆላን አሰራር አፈርሳለሁ። እንዳያገቡ የተደገመባቸውን ድግምት በኢየሱስ ስም አፈርሳለሁ። እነሆ ሌሊት እነሆ መጥቶ የሚገናኝ መንፈስ ሰው ተመስሎ እነሆ ስፒሪቹዋል ሃዝባንድ ስፒሪቹዋል ዋይፍ በጌታ በኢየሱስ ስም ይወጋ ይተወጋ። በኢየሱስ ስም ሰንሰለቱ ይበጠስ። ሰንሰለቱ የተበጠሰ እንዲሆን ጸልያለሁ። በጌታ በኢየሱስ ስም በክፉ መንፈስ በክፉ ስርዓት ውስጥ ያሉ እነሆ በበሽታ ተመስሎ ያለ በጌታ በኢየሱስ ስም የተገለበጠ በጌታ በኢየሱስ ስም ሰው እንዲጠሉ የሚያደርግ ሰው እንዲሸሹ ያደረጋቸው በኢየሱስ ስም የተገለበጠ እነሆ በፍርሃት የገባ እነሆ በድግምት የገባ በጥንቆላ የገባ በሚጠጣ በሚበላ ተጠንቁሎ ተደግሞ የገባ በኢየሱስ ስምና ስልጣን ከነሱ እንዲወጣ እንዲወገድ ጸልያለሁ። እንዲገላገሉ ጸልያለሁ። ፈውስ እንዲሆን ጸልያለሁ። ለታሰሩ መፈታቱ፣ ለአዘኑ መጽናናቱ፣ ለወደቁ መነሳቱ፣ ለሳቱ መመለሱ ከእግዚአብሔር ቤትና መንግስት ጌታው በሰዎች ተሰናክለው በራሳቸው ጉዳይ ጠላት አሰናክሏቸው ለወጡ መታሰብ እንደገና መታሰብ እንደገና መዳኑ እንደገና የኔ ጌታ አሜን። ወዳጆቼ በተለያየ ምክንያት ከእግዚአብሔር መንግስት ከእግዚአብሔር ቤት ወጣችሁ ኢየሱስ በዙፋኑ ላይ አሜን አሜን። አንተ መጸለይ ወዳለው ለእናንተና ጌታን የማታውቁ ኢየሱስ ይባረክ። ይህንን የክብር ጌታ ልቀበለው ልከተለው ፈልጋለሁ ለምትሉ ለእናንተ የንስሐ ጸሎት ጸልያለሁ። ኢየሱስ ጌታ ነው። አሜን አሜን። ክብር ለእግዚአብሔር ነው። ከዛም በኋላ ስልካችሁን ለሪሴፕሽን ብትሰጡ በእያላችሁበት
ሀገር አሜን እንዲከታተሏችሁ ማድረግ እንችላለን። ኢየሱስ ይባረክ። አሜን። ክብር ለእግዚአብሔር አሜን። ኢየሱስ ጌታ ነው። እንቀጥል ስላላችሁ ጌታ እግዚአብሔር ሆይ አመሰግናለሁ።